አነጋጋሪ እየተሰራ ያለው ድራማ ነው። የሚያስብል ነገር በአስራ አንደኛው ሰዓት ይዛ መጥታለች። እውነት ሜላት የሩታ እህት ነች? የሩታ እህት እስከሆነች ይህንን ማድረግ በእህቷ ላይ ለምን አስፈለገ? ለምን በውስጥ አልጨረሰችም? ሚዲያ ላይ ለመውጣት ለምን ቸኮለች? እጅግ በጣም ይገርማል። እዚ ጋራ ሩታ እንግዲህ በማንኪያ እየተሰጣት እንደሆነ የምትሰራው ከአብርሽ ጋር ያለው ግንኙነትም ልክ ሌሎች ሰዎች እንደሚያወሩት ድራማ እንደሆነ ራሷ እየተናገረች ነው። ሙሉ ቪዲዮ አስገባላችኋለሁ። ሀሳብ አስተያየታችሁን ኮሜንታችሁን አስቀምጡልኝ፣ ሚዛናዊ ሆናችሁ ማለት ነው። እውነት እኔ የምደግፍባት ፓርት አለ፣ የምነቅፍባት ፓርት አለ። የሩታ እህት እህቷን ሳታገኝ እህቷ ጋር ሳታወራ ከእህቷ መልስ ሳትሰማ ይህን ሁሉ ስለ አብርሽ ማውራት ለምን አስፈለገ? ለምን? ሰላም ጤና ይስጥልን። ውድና የተከበራችሁ የብራና ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል እያል እንግዲህ እኛ ሩታና አብርሽ ተጋብተው ለማየት በጉጉት እየጠበቁ ብዙ የመዳም ቅመሞች በአስራ አንደኛው ሰዓት እጅግ በጣም ግራ የሚያጋባ ይሄ ነገር ሌላ ሰው እንደሚያወራው ድራማ ነው እንዴ እስከምንል ድረስ የሚያደርስ አነጋጋሪ እና አወዛጋቢ ነገር የሩታ እህት ሜላት ይዛል መታለች። እውነት ለመናገር የሩታ እህት የተሰማት ነገር ሊኖር ይችላል። በአንድ በኩል እደግፋታለሁ፣ በሌላ በኩል ደግሞ መቸኮሏ እና ቶሎ ሚዲያ ላይ ማውጣቷ በውስጥ አለመጨረሷ ያናድደኛል። ተሳስታለችም። ምንድን ነው እንግዲህ እንደምታውቁት የአብርሽ ቤተሰቦች ሁሉም ከነ ጓደኞቹ ማለት ይቻላል ዩቲዩብ ቻናል ተከፍቶላቸዋል። የሩታ እህት ደግሞ ቻናል ከፍታ አንድ ቪዲዮ ለቃ እዛ ቪዲዮ ላይ ከእህቴ ጋር እመጣለሁ፣ እህቴን አመጣታለሁ፣ አብረን እንሰራለን ብላ ቪዲዮ ለቃ ነበረ። እንግዲህ ለትናንትና ቀጥራን አልሳካላት ብሎ ያው ራሷ ብቻዋን መታለች። ሩታም መስራት እንደማትፈልግ ነግራታለች ማለት ነው። ይሄ ደግሞ እጅግ በጣም አበሳጭቷታል። በእኔ እህት ምክንያት ነው አብርሽ ዝጋ የደረሰው ይህን ሁሉ እውቅና ያገኘው። ልክ ለሱ ቤተሰቦች ቻናል ከፍቶ እንደሰጠው ሁላ ለምንድን ነው ለሩታስ ቻናል የማይከፍትላት? ለሩታ ቤተሰቦችስ ለምን ነው የማይከፍተው? እንግዲህ ሜላት ለራሷ ለወንድሟና አጠቃላይ ለሚፈልግ ቤተሰቦቿ ለሩታ መከፈት አለበት የሚል ሀሳብ ነው ይዛ የመጣችው። ይህንን ደግሞ ከነሱ ጋር አውርታ ጨርሳ መምጣት ነው ያለባት እንጂ ፈጥና ስልክ ስላላነሱ የተለያየ ነገር ስላልመለሱላት ቀጥታ ወደ ሚዲያ ማምጣቷ ስህተት ነው። ይህን ሀሳብ ማንሳቷ ለምን እኛ ቻናል አይከፈትልንም ማለቷ ትክክል ናት። ግን እዚ ጋራ ሩታና አብርሽ አውርተውበት እንግዲህ ፍቅረኛ ናቸው ተብሏል። ፍቅረኛ እንደሆኑ ነው እያየን ያለ ነው አደለ? እውነትም ሆነ ውሸት እንደዛ ነው እያየን ያለ ነው። ያን ነገር እሱ ቻናል ስላለው እሱ ጋር እየሰራች ስለሆነ አላስፈልጋት ብሎስ ቢሆን ቻናል ለምን አልተከፈተላትም ነው አንደኛው ጥያቄዋ። ሁለተኛ ጥያቄዋ ደግሞ ለምን እኔ ጋር መስራት አትፈልግም አብርሽ ከልክሏት ነው ነው የምትለው። እንግዲህ ይሄንን ከሱ አንደበት ሳትሰሚ ገና በግምት ስልክ ስላላነሳልሽ ይሄን ማውራትሽ አግባብ ነው ብዬ አላስብም። የመጣሽበት መንገድ ደግሞ አብርሽና ሩታ በፍቅር ሳይሆን እየተከፈላት እንደምትሰራ ነው እየተናገርሽ ያለችው ያለሽው ማለት ነው። ያ ማለት ምንድን ነው? አንዱ በማንኪያ ሌላው በአካፋ ሊሆን አይችልም ብለሻል። ያ ማለት አብርሽ በአካፋ ያገኛል፣ ሩታ ደግሞ በማንኪያ ታገኛለች። ይሄንን ሚስጥር እያወጣሽ ነው። እውነት አንቺ እህት ነሽ? ሲቀጥል ደግሞ በሩታ ስም የማዳም ቅመሞች ብዙ ስጦታዎች ተልኳል። እሱ ስጦታ አብርሽ ጋር ነው ያለው፣ እሷ ጋር የደረሰ ነገር የለም። እህቴን እየተጠቀሙባት ነው ነው እያለች አለችው። በእርግጥ እንደ እህት ሊሰማት ይችላል እውነት ከሆነ። ነገር ግን ከነሱ ጋር ካወራሽ በኋላ ከነሱ ጋር ብትጨርሺ፣ ምክንያቱም እዚ ጋር በጣም ከባድ ነው እውነት ለመናገር። በገንዘብ እየተከፈላት ከሆነ የምትሰራው መጨረሻው አያምርም።
መጨረሻው ምንም አያምርም። እውነት ለመናገር በጣም አረብ ሀገር ያሉ እህቶች እነሱ ሲያለቅሱ እያለቀሱ ሲደሰቱ እየተደሰቱ ስራቸውን ትተው በቃ አይምሯቸውን ተቆጣጥረውታል። እነሱ ላይ ማሾፍ ተገቢ ነው ብዬ አላስብም። እኛ ያው በዘር በሃይማኖት በተለያየ ነገር እንደ ሌሎቹ እንትን ስለማይሉ ውሸት ራሱ ቢሆን ፍቅርን ነው የሚያስተምሩት በሚለው ይዘነዋል። ነገር ግን በዚህ ደረጃ ወጥተሽ አንቺ ልክ እንደ ጠላት ከነሱ አንደበት ሳትሰሚ መናገርሽ ስህተት ነው ብዬ አስባለሁ። እህቴ እየተጎዳች ነው። የእሷ ቤተሰቦች፣ የእሷ እህትና ወንድሞች ቻናል መክፈት አለባቸው። የምትሆን ሀሳብ ያስማማኛል። አዎ ልክ ለቤተሰቦቹ እንደከፈተ ለእናንተም ከፍቶ ቢያስተዋውቅላችሁ ከእናንተ ጋር ቪዲዮ ቢሰራ ይሄ መልካም ነው፣ ግዴታውም ነው ብዬ አስባለሁ። ሩታን እስከወደደ እናንተንም መውደድ አለበት። ግን አንቺ የመጣሽው ህዝቡን ኮንፊውዝድ እያደረግሽ ነው። አንደኛ ተከፍሏት እንደምትሰራ እየተናገርሽ ነው። ሁለተኛ ነገር ደግሞ በቃ በጥቅም እንደተገናኙ ሌላው በአካፋ ሌላው በማንኪያ የሚለው ነገር በጣም አወዛግቦናል። ሲቀጥል በሩታ ስም የመጣ ነገር ካለ ለእሷ ካልተሰጠ ለእሷ መስጠት አለብህ ብዬ አስባለሁ። ምክንያቱም እውነት ትቀጥናለች እንጂ አትበጠስም። እነዚህ ይሄንን ነገር የገዙ የማዳም ቅመሞች ይዘገያል እንጂ አንድ ቀን እውነቱን መውጣታቸው ስለማይቀር አሁን ህዝቡ በጣም ኮንፊውዝድ ሆኗል። በጣም ብዙ ነገር አለ። ድራማ ነው እየተባለ ነው። ኦኬ፣ ምንም ችግር የለም። ድራማም ቢሆን ፍቅርን ነው ያስተማራችሁት። ነገር ግን ስማችሁን መጥፋት የለበትም። ለራሳችሁ ማሰብ አለባችሁ። ይህን ነገር በብልጠት በብልሃት ብታስተካክሉት ብዬ እኔ እመክራችኋለሁ ማለት ነው። ሜላት ትክክል ነሽ፣ ግን ቸኩለሽ ሚዲያ ላይ ባታወጪው መልካም ነው። አንቺ ጋር ቪዲዮ የማትሰራበት ምክንያት ምንድን ነው? አንቺ ጋር ቻናልሽን ያላስተዋወቁልሽ ሼር ያላደረጉልሽ ለምንድን ነው? ይሄን ከክፋትና ከምቀኝነት ከምታዩ ይልቅ ምናልባት አለመቸው ብሎ ሊሆን ይችላል ብልሽ ማሰብ ነበረብሽ። እሱ ብሎክ እያደረገ ነው፣ ሩታ ቻናል ይከፈትላት ተብሎ ኮሜንት ሲጽፉ እያጠፋባት ነው ምናምን ስትይ ነበር። እርግጠኛ ባልሆንሽው ነገር ባትናገሪ፣ እነሱን የሚያስማማ ነገር ብታደርጊ። አንቺ እህት ነሽ፣ ሩታ ምን ያክል አብርሽ እንደምትወደው ታውቂያለሽ። ይሄ የሰራሽው ቪዲዮ እውነት ለመናገር እነሱን የሚያራርቅና ህዝቡ ላይ ጥያቄ ምልክት እንዲያነሳ ነው ያደረግሽው። ምክንያቱም ህዝቡ ተመልካቹ በተለይ ፍቅር ጋር ከታረቀ በኋላ ድራማ ነው እየተባለ ስለሆነ ጭራሽ መንገዶችን እንትን እያልሽባቸው ነው ያለሽው። ለማንኛውም እስኪ ኮሜንታተሮች እናንተ ሀሳብ ስጡ። የሩታ እህት ሜላት ትክክል ነች ያደረገችው ነገር? መጀመሪያ እነሱን ካናገረች በኋላ ይህን ቪዲዮ ብትሰራ አይቀልም? እሷ እንግዲህ ሩታን ይዤላችሁ እመጣለሁ ብላ ስላለች ይዛት ስላልመጣች ነው የተናገረችው። በቃ አልተገናኘንም፣ ስልክ አላነሳችልኝም፣ የሆነ ነገር ተፈጠረ ምናምን ብትይ የተሻለ ነበር። በዚህ ደረጃ ፈጥነሽ ለነገር መውጣትሽ ተገቢ ነው ብዬ አላስብም። ቪዲዮ ላይክ